ሰላም ዲናችሁ ፈቲያንኝ የድንቅነሽ ኢትዮጵያ መማማሪያ ቻናል ነው። አዲስ ከሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ። ዞሮ ዞሮላችሁ ቤቴን ጎብኙና ከወደዳችሁት የምሰራቸውን ቪዲዮዎች ከወደዳችኋቸው ብናያቸው ጥሩ ነው ብላችሁ ካሰባችሁ ሰብስክራይብ የሚለውን በተን በመጫንና ከጎን ያለውን የቃጭን ምልክቱን እንደዚህ በመጫን ቤተሰብ ሁኑ። ሁሌም ቪዲዮዎች ስጭን ወደ እናንተ እንዲደርሳችሁ። ነባሮቹ ደግሞ እንኳን ደህና ቆያችሁኝ። በዛሬ ቪዲዮ ሌላ የሩዝ ውሃ አጠቃቀም ዘዴ ነው። የሩዝ ውሃን በተለይ ፕሮቲን ሴንሴቲቭ የሆነ ፀጉር ላላችሁና ሎውፖሮሲቲ እንደኔ ሎውፖሮሲቲ የሆነ ፀጉር ካላችሁ መጠቀም ያለባችሁ መንገድ ሌላ አንድ መንገድ ተጨማሪ መንገድ ነው ማሳያችሁ። ከዚህ ቀደም 2-3 የሩዝ ውሃ አጠቃቀም ቪዲዮ ሰርቻለሁኝ። አንድ ተጨማሪ ብስጣችሁ አይከፋም በሚል ነው። ምክንያቱም የተለያየ ፀጉር ባህሪ ይኖረናል። የተለያየ ያጠቃቀም ዘዴ የኑሮ ሁኔታ ማለና የተለያየ ዘዴዎችን ተጠቅመን ነገሮችን በተለያየ ዘዴ ተጠቅመን እነዚህ ማስኮች ብንጠቅማቸው ውጤታማ ይሆናሉ። ከኛም ከኑሮ ሁኔታችን ጋራ በሚሄድ መልኩ ለመጠቀም እንዲያስችለን ማለት ነው። ስለዚህ አንደኛውን ሌላ እንግዲህ ትሪክ ነው ማሳያችሁ ወይም ሌላኛውን ዘዴ ነው ማሳያችሁ። የሩዝ ውሃን የምጠቀምበት መንገድ የፀጉር ሎውፖሮሲቲ ነው። ፕሮቲን ቢልድ ያደርጋል አልፎ አልፎ፣ ሁሌም ፕሮቲን ሴንሲቲቭ አይደለም በባህሪው። ነገር ግን ብዙ ፕሮቲን ኦቨርሎድ ካደረገ ፀጉር ብሬኬጅ ይገጥማል ወይም ፀጉር መሰባበር ይገጥመኛል። ስለዚህ የሩዝ ውሃን አብዝቼ አልጠቀምም። ሩዝ ውሃ ከተጠቀምኩ ለምሳሌ የእንቁላል ማስክ አላደርግም። በሚቀጥለው ሳምንት በጣም እነዚህ ማስኮች የምጠቀምበትን ርቀት እንደዚህ ጠበቅኩ ነው የምጠቀመውና ሌሎች ቪዲዮዎች ሰራላችኋለሁኝ። ወይም እንደዚህ ሙሉ ሩቲን ለምሳሌ የ6 ሳምንት ቻሌንጅ ምናምን አድርጌ የ1 ወር ተኩል እንደዚህ በየሳምንቱ ምን እንደማድረግ የምትፈልጉ ከሆነ ኮሜንት ላይ ጻፉልኝና የ6 ሳምንት ቻሌንጅ መስራት ፈልጋለሁ። ከኔ ጋር ጆይን ማድረግ የምትፈልጉ ከሆነ በሳምንት አንድ ቪዲዮ እየለቀኩላችሁ እንደዛ ብዙ መማማር ይሆናል። ላይቭ መግባት አልችልም ከልጆች ጋር ለኔ አይሆንም ላይቭ መግባት። ስለዚህ በዚህ መልኩ ግን ብዙ መማማር እንችላለን በአጫጭር ቪዲዮዎች ማለት ነው። ስለዚህ ዛሬ የሩዝ ውሃን ለሎውፖሮሲቲ እና ለፕሮቲን ሴንሲቲቭ ፀጉር እንዴት መጠቀም እንዳለብን ቀላል ዘዴ ነው ማሳያችሁ። 2 አማራጭ አላችሁ በዚህ አጠቃቀም ላይ። እንደ ከርሊንግ ክሬም ልትጠቀሙ ትችላላችሁ፣ እንደ ማስክ ልትጠቀሙ ትችላላችሁ፣ አለበለዚያ ደግሞ እንደ ሊቪንግ ኮንዲሽነር ልትጠቀሙ ትችላላችሁ ማለት ነው። ወደ ዝግጅቱ እንሄድ ማለት ነው። እንዴት እንደምጠቀምበት አብረን እናያለን። አብራችን ቆዩ። ወደ ዝግጅቱ እንግዲህ ስንገባ የሚያስፈልገንን ያክል ሩዝ እንመጥንና እንቀቅላለን በውሃ። ውሃውን ሌላ ጊዜ ለምግብ ከምንቀቅለው እጥፍ እናደርገዋለን፣ ምክንያቱም ውሃውን ስለምንፈልገው። እንግዲህ እኔ ለፀጉሬም ሆነ ለምግብነት ኦርጋኒክ ሩዝ ነው የምጠቀመው፣ ስለዚህ አላጥበውም። እናንተ ኦርጋኒክ ካልሆነ በደንብ እጠቡት፣ ምክንያቱም ኬሚካል ስለሚረጭ እሱ የማሳከክና ሌላ ኢንፌክሽንም ሊፈጥርባችሁ ይችላል። ኦርጋኒክ ሩዝ ብትጠቀሙ የተሻለ ነው። እቀቅለዋለሁ ማለት ነው። ለምግብ ስሰራ የምቀቅለውን ሩዝ ውሃውን ነው የምጠቀመው። የቀቀልኩትን ሩዝ አልደፋውም። እንደምታውቁት እቀቅልና የማዘጋጀውን ሩዝ የተረፈውን ማለት ነው ውሃውን ነው የምጠቀመው። እየቀቀልኩኝ እንግዲህ እናውራ የሩዝ ጥቅም ምን እንደሆነ፣ ለፀጉር የሚሰጠንን ጥቅም በዛው እያየን እንሄዳለን ማለት ነው። ሩዝ በውስጡ ከፍተኛ የሆነ ቫይታሚን ቢ፣ ሲ እና ኢ አሚኖ አሲዶች ሚነራልስን ጨምሮ በውስጡ ይዟል። ይህም ለፀጉርና ለቆዳ ከፍተኛ ጥቅም አለው። ራስ ቅላችን ላይ የሚፈጠር ማሳከክ ወይም ፎሮፎርን ይከላከላል። ሩዝ የፀጉር መርገፍን በከፍተኛ ሁኔታ ይከላከላል። ለዚህ እኔ እምላለሁ፣ ሌሎቻችሁም ይመስለኛል ብዙዎቻችሁ የሞከራችሁት አረጋግጣችኋል። ፀጉር እንዳይረግፍ እንዳይነቃቀል በጣም ከፍተኛ አስተዋጽኦ አለው ሩዝ። ሌላው ሩዝ ፀጉራችን ሶፍት እንዲሆን ያደርጋል። ያንን ልብ ብላችሁ ከሆነ ታጥባችሁበት የምታውቁ ሰዎች ማታውቁ ሞክሩት። በጣም ሶፍት ያደርጋል፣ ፀጉራችሁን አንጸባራቂ እንዲሆን ያደርገዋል። በውስጡ ያለው ከፍተኛ የሆነ ካርቦሃይድሬት ማለት ነው ፀጉራችን እንዲለጠጥ ያደርገዋል። ፀጉር ተለጠጠ ማለት ጤናማ ነው ማለት ነው፣ አይሰባበርም ማለት ነውና ያንን እንዲጨምር የመለጠጥ አቅሙ እንዲጠብቁ እንዲቆይ እና እንዲጨምር እንዳይደርቅ ፀጉራችን ከፍተኛ አስተዋጽኦ አለው። በጣም ብዙ የሆነ ፕሮቲን አለው በውስጡ። በነገራችን ላይ ሩዝ በ100 ግራም ውስጥ ወደ 2.5 ግራም የሚሆን ፕሮቲን ነው የሚይዘው። ያም ፀጉራችን ከእሳት ራሱን እንዲከላከል የራሱን አስተዋጽኦ አለው። በእሳት የተጎዳን ፀጉርም ለማከም ከፍተኛ አስተዋጽኦ አለው።
አሁን የቀቀልኩትን ሩዝ እንግዲህ አቀዝቅዤዋለሁኝ አላደረም ፈርመንትድ አልሆነም ቀጥታ ልጠቀመው ነው መቀዝቀዙ ብቻ ነው ዋናው እንዳያቃጥለኝ ማለት ነው እኔ የምጠቀመው እዚህ ቪዲዮ ላይ የምጠቀመው ከርሊንግ ክሬም ነው ማለቴ ካንቱ ከርሊንግ ክሬም ነው የምጠቀመው ሩዙን ለመቀላቀል ማለት ነው ሩዝ ከፍተኛ ፕሮቲን ስላለው ከርሊንግ ክሬም መጠቀሚ ፀጉሬ እንትን እንዳይ ሞይስቸር እንዲይዝ በጣም እንዳይደርቅ ኦቨር ፕሮዳክት ኦቨርሎድ እንዳያደርግ ፕሮቲን ኦቨርሎድ እንዳያደርግ ይረዳኛል ከሱ ጋር ሚክስ አደርገዋለሁኝ እንደምትመለከቱት ያ ለኔ ይረዳኛል ብዙ ፕሮቲን ፀጉሬ ላይ ኦቨርሎድ እንዳይሆንና ፀጉሬን እንዳይሰባብረው ማለት ነው እና ከሩዙ ማገኘውን ጥቅም በዛው እንዳገኝ ከርል ለማድረግ ነው እኔ የወሰንኩትን ከርል ማድረግ ነው የምፈልገው እናንተ ጀስት ሊቪንግ ኮንዲሽነር አድርጋችሁ መጠቀም ትችላላችሁ ወይም ደግሞ ኖርማል ኮንዲሽነር አርጋችሁ የተወሰነ ደቂቃ ቆይታችሁ የምታጠቡት አይነት ኮንዲሽነር መጠቀም ትችላላችሁ እቀላቅለዋለሁኝ በእጄ ማለት ነው ኮንዲሽነሩን ከርሊንግ ክሬሙን ከዛ በኋላ ፀጉሬ ላይ አፕላይ አድርገዋለሁ ማለት ነው እያበጠርኩኝ ነው ማድረገው በደንብ እንዲዳረስ አድርገዋለሁኝ ከዛ ትዊስት አድርገዋለሁ ፀጉሬን ማለት ነው በደንብ ከርሉ በደንብ ዲፋይን እንዲሆንልኝ በነገራችን ላይ ይሄንን ከርል በሩዝ ውሃ የምሰራቸውን ከርሎች አንድ ቀን ብቻ ነው ማሳደረው በሚቀጥለው ቀን በንጹህ ውሃ ለቀለቀዋለሁኝ ከዛ በኋላ ዝም ብዬ እንደማንኛውም እንደሌላ ጊዜ እንደማደርገው ስታይል አድርጌ ቀጥላለሁ ማለት ነው ጀስት የአንድ ቀን ከርል ብቻ ነው ማድረገው ምክንያቱም ሩዙ ፀጉራችን ላይ ሲቆይ ሞር ጥቅም አለው ያ ግን ፕሮቲን ሴንሲቲቭ ከሆነ ፀጉራችሁ ሩዝ እንዳልኳችሁ 2.5 ግራም የሚሆን ፕሮቲን ያለው በ100 ግራም ሩዝ ውስጥ ማለት ነው ስለዚህ ፕሮቲን ሴንሲቲቭ ከሆነ ፀጉራችሁ ባለፈው ቪዲዮ ላይ አስረድቻችኋለሁ ፕሮቲን ሴንሲቲቭ ምን እንደሆነ አቮካዶ እንቁላል እንደዚሁ ሩዝ ስትጠቀሙ የማይስማማችሁ ሰዎች ማለት ነው እንደዚህ በኮንዲሽነር አርጋችሁ መጠቀም ትችላላችሁ ሌላው ስቲም ማድረግ ነው ስቲም ማድረግ እንደዚሁ በጣም ይረዳል ስቲም ስታደርጉ በደንብ ፖሮቻችሁን በተለይ ሎውፖሮሲቲ ላላችሁ ልጆች እንደኔ ሎውፖሮሲቲ ከሆነ ፀጉራችሁ ኪዩቲክሎቹ ተከፍተው በደንብ ፕሮዳክቱን ወደ ውስጥ አብዞርብ ማድረግ እንዲችል ስለሚረዳ ስቲም አድርጉ ኦር ደግሞ በደንብ ሸፍናችሁ በደንብ ሙቀት እንዲኖረው እንዲያገኝ እንዲመጣው ክፍተት እንዲፈጥር ማለት ነው ላስቲክ አድርጋችሁበት ሻሽ አድርጋችሁበት በደንብ ቆዩ ቢያንስ 1 ሰዓት በትንሹ 1 ሰዓት 2 ሰዓት የሆነ ነገር እየሰራችሁ ምናምን በደንብ ቆዩበት ያለ ፀጉራችሁ ጥቅም አለው እንደዚህ የሩዝ ውሃ ማይስማማችሁ ከሆነ በወር አንዴ በ15 ቀን አንዴ በ3 ሳምንት አንዴ በቂ ነው ብዙ አዘውትራችሁ መጠቀም አያስፈልጋችሁም እኔ ለምሳሌ ዛሬ ሳምንት ፕሮቲን ትሪትመንት እንቁላል ያለው ወይም አቮካዶ ያለው ነገር ካደረኩኝ በሚቀጥለው ሳምንት ሩዝ ወይም እንቁላል አላደርግም እነዚህ ፕሮቲን ሴንሲቲቪቲ ይፈጥራሉ ለፀጉሬ የኔ ፀጉር በባህሪው ፕሮቲን ሴንሲቲቭ አይደለም ነገር ግን በተከታታይ ካደረኩበት ስለሚዘጋው ፖሮቹ ሎውፖሮሲቲ ስለሆነ ፀጉሬ ፖሮቹን ስለሚዘጋው በውስጡ ያለው ፕሮቲን ሞይስቸር እርጥበት ውሃ እንዳይዘልቅ ያደርገዋል ስለዚህ እሱን ይዘጋብኛል በሌላ ጊዜ አሳያችኋለሁ እንዴት ፕሪቨንት ማድረግ እንደምንችል ፕሮቲን ሴንሲቲቭ ከሆነ ፀጉራችን ወይም ደግሞ ፀጉራችን ፕሮቲን ቢውልድ ሲያደርግ እንዴት ማጽዳት እንደምንችል በሌላ ቪዲዮ አሳያችኋለሁኝ በቀላሉ እንደሱ በማድረግ ፀጉራችሁን ከጉዳት መከላከል ትችላላችሁ የሩዝ ውሃ ፀጉራችሁን ከመጉዳት ይልቅ ከሩዝ ውሃ ያለውን ጥቅም ፀጉራችሁን እንዲያገኝ ማድረግ ትችላላችሁ እንደምታዩት አድርጌ ጨርሻለሁኝ ትንሽ ላዝናናችሁ ብዬ ነው ወዝወዝ ያልኩት ስቲም አደርጋለሁ ይሄንን ስቲመር ሊንኩን አደርግላችኋለሁ ከፈለጋችሁት ማለት ነው አማዞን እንዳትያላችሁ ያሳራራችሁ ነው ለምትፈልጉ ሰዎች ያው ካላልኩኝ ደግሞ ካልተናገርኩ ጥያቄ ስለሚመጣብኝ ነው መናገር ስላለብኝ አስቀምጥላችኋለሁ ሊንኩን ይሄ የልብስ ስቲመር ነው ግን እኔ ልብስ አይሰራም ልብስ ላይ ስቲም አያደርግም ሰው ለፀጉሬ ተጠቀምኩበት ነው በጣም ኤፌክቲቭ ነው ፀጉሬን በጣም ይጠቅሙኛል ለፀጉሬ ኤኒዌይስ በሱ ስቲም አደርገዋለሁ ፀጉሬን እንደምታዩት በደንብ እንዲመጣው ማለት ነው እኔ ከርል አድርጌ ልተወው ስለሆነ በላስቲክ ሸፍኛ አላቆየውም ለምን አሁን አልታጠብም ነገ ነው የምታጠበው ስለዚህ ስቲም አደርገዋለሁ እየፈታው በደንብ ስቲም አደርገዋለሁ ያ ከርሉም ዲፋይን እንዲሆን ያደርግልኛል በነገራችን ላይ ከርሉ እየለቀቀ ሉዝ ያደረገ ፀጉራችሁ ከርሉን እየለቀቀ ከሆነ በጣም ብዙ ሰዓት የምትጠቀሙም ከሆነ የሩዝ ውሃ መጠቀም ለሱም ይረዳችኋል ምክንያቱም ፕሮቲን አለው እንደነገርኳችሁ በ100 ግራም ውስጥ ወደ 2.5 ግራም አካባቢ ፕሮቲን ስላለው እንደ ፕሮቲን ትሪትመንት ያገለግላል የሩዝ ውሃ በዚህ መልኩ እንግዲህ ፀጉሬን ከርል አድርጌ ጨርሻለሁኝ ከዛ በኋላ እንግዲህ ፊቴ ላይ ነው የምጠቀመው ሌላው የቀረኝን ውሃ ሩዝ ውሃ ማለት ነው ፊቴ ላይ አፕላይ አደርገዋለሁ እንደነገርኳችሁ እኔ ፍሬሽ የሩዝ ውሃ ነው የምጠቀመው ፈርመንት አላደርግም ፈርመንት አድርጌ መጠቀም አልወድም ትኩስ የተቀቀለው ነው መጠቀም የምፈልገው ሶሱን ፊቴ ላይ አደርጋለሁ አንገቴ ላይ የምፈልገው ቦታ ላይ
የሩዝ ውሃ እንግዲህ ለቆዳ የሚሰጠውን ጥቅም ደግሞ ስንመለከት በብጉር ምክንያት የሚፈጠሩ ቀዳዳዎችን ጠባሳዎችን ማለት ነው ያጠብልናል ቀዳዳዎቹን እናም ቆዳችን ንጹህና በፍክት ያለ እንዲሆን ይረዳናል በጣም ደረቅ ቆዳ ላለው ሰው ለስላሳና ልሙጥ እንዲሆን ያደርጋል ቆዳችን ለሚያሳክክ ቆዳም እንደዚሁ ጥሩ መፍትሄ ነው ሌላው በፀሐይ ምክንያት የተጎዳ ቆዳ ወይም ደግሞ መቃጠል የፀሐይ ቃጠሎ ለደረሰበት ቆዳ እንደዚሁ ጥሩ መፍትሄ ነው ማለት ነው ይሄ እንኳን ብዙ ምኛና ያበሾችን ያሳስበንም ዳርከር ስኪን ስላለን ግን ቢሆንም ቀላ ያለ በጣም ቆዳ ላላችሁ ሰዎች ይሄ በጣም ጥሩ መፍትሄ ይመስለኛል ለቆዳችሁ መጠቀሙ እንግዲህ ፊቴ ላይ ካደረኩ በኋላ ስቲም አድርጌያለሁኝ እንዳያችሁት ከዛ በኋላ በለሰስ ባለ ውሃ ፎጣዬን ውሃ ውስጥ እየነከርኩ ከዚህ ቀደም አሳይቻችሁ ቤት ውስጥ እንዴት ስቲም እንደማደርግ በሱ አጸዳዋለሁ ማለት ነው ሩዝ ያረፈበትን ቦታ ላይ በአጠቃላይ ገላዬ ላይ ፊቴ ላይ ያደረኩበትን ቦታ ከዛ በኋላ እንግዲህ ፀጉሬን እንደነገርኳችሁ ከርሊንግ ክሬም የተጠቀምኩት እንትን አልለውም አላለቀልቀውም በንጋታው ነው ፀጉሬን ማለቀልቀው በንጹህ ውሃ አለቀልቀውና በንጋታው ከዛ በኋላ እንደማንኛውም ሌላ ቀን እንደማደርገው አደርጋለሁ ማለት ነው ስታይል አደርገዋለሁ ፀጉሬን እንደምፈልገው ይሄንን ይመስላል ከርሉ ሲደርቅ እንግዲህ በጣም ቆንጆ ነው የሚሆነው አሁን በርጥቡ ይሄንን ይመስላል እንደምታዩት አካፍልና እንደምፈልገው ስታይል አደርጋለሁ ሌላው ከርሉን ካደረኩ በኋላ ትንሽ ኦይል አደርጋለሁኝ አርገን ኦይል ነው የምወደው ታውቃላችሁ ብዙ ጊዜ ከርል ካደረኩ በኋላ ወይ አርገን ኦይል አደርጋለሁ ወይ ደግሞ ኖርማል የምትጠቀማቸውን ኦይሎች ከላይ ትንሽ አደርግበታለሁኝ ሶ ያላችሁን ኦይል የወይራ ዘይትም ሊሆን ይችላል ኮኮናትም ከላይ ትንሽ ኦይል ማድረግ ጥሩ ነው ከርል ካደረጋችሁ በኋላ አንደኛ ከርሉ እንዲቆይ ያደርጋል ሁለተኛ እንዳይደርቅ ፀጉራችሁ ይረዳዋል እንደወደዳችሁ ተስፋ አድርጋለሁ ይሄን ቪዲዮ ከወደዳችሁ ላይክ ማድረጋችሁን እንዳትረሱ አዲስ ከሆናችሁ ሰብስክራይብ አድርጉ ለሌሎችም ሼር በማድረግ አካፍሉ ጥያቄ ካላችሁ ጻፉልኝ ወዳችሁ ቻው